አንድ አምላክ በሚሆን በአቦልድ በመንፈስ ቅዱስም እንደምን ቆያችሁ? ሰላም ላችኋለሁ። ክርስቶስ ሰላም ለእናንተ ይሁን። እንደምን አላችሁ ቤተሰቦቼ? እግዚአብሔር በዘላለም ፍቅሩ ስለወደደን በተወደደው በውድ ልጁ በሞቱ ስላቀረበን ወደ ሰላሙ ወደ በረከቱ ስላስጠጋን ስሙ ብሩክ ምስጎን ይሁን። ይህን ጊዜ ሰጠን እንዲሁ አምላካችን የተመሰገነ ይሁን። አሁን ወደ መልእክታችን ከመግባታችን በፊት የትምህርት ቤተሰብ እንድትሆኑ አዲስ የምትሰሙ ሰብስክራይብ ማድረግን ደውል ምልክቱን መጫን አትርሱ። ያላችሁን ሀሳብ አስተያየት እንዲሁ ጻፉ። የምትማሩባቸውን አካፍሉ። መንፈሳዊ ስራ የጋራ ስራ ስለሆነ ይህን አስታውሼ ወደ መልእክት ይገባለሁ። እንግዲህ አንዳንድ የተለዩ ወንዶች የሚገጥሟችሁ እህቶች ያላችሁ፣ እነዚህ የተለዩ ወንዶች አንዳንዴ ሁኔታቸውም ማይታመን እስኪመስል ድረስ በጣም መልካም ወንዶች ናቸው። በተለያዩ በመቀጠል ብንዘረዝራቸውን እነዚህ ለየት ያሉ ባህሪያት የሚያሳዩ ወንዶች ናቸው። ምንድን ነው የመጀመሪያው የሚያሳዩችሁ ለየት ያለ ባህሪያቸው ምንድን ነው? ሁልጊዜ ከእናንተ ጋር መሆንን የሚወዱ በሁሉም በፕሮግራምም አለ ፕሮግራምም ደስ የሚላቸው ከእናንተ ጋር ወይም ከአንቺ ጋር መሆን ይሆናል። እና ይሄ በጣም ሊያስገርምሽ ይችላል። ብዙ ጊዜ በማታስቢ ሁኔታ ቤትሽ ሊመጡ ይችላሉ። ስራ ቦታሽ ይመጣል። እንደዚሁም ገበያ ስትሄጂ ከአንቺ ጋር መሆን ይፈልጋል። ከአንቺ ጋር በመሆኑ አይከፋውም፣ ደስተኛ ነው ያን በማድረጉ። ያንን ደግሞ ሲያደርግ ኝኝ ለማለት ወቄሌ ለማለት ሳይሆን ዝም ብሎ በቃ ደስ ብሎት ህይወት አለም ለእርሱ ከአንቺ ጋር መሆን ይሆንና ሁልጊዜ አብሮሽ መሆን ይፈልጋል። አንዳንድ ሴቶች እንደዚህ ልጥፍ የሚሉ ሰዎችን አንወድም አንፈልግም ብለው የሚያስቸግሯቸውን እምቢ ብለው የሚሄዱትን የሚከብዱ ወንዶችን የሚከተሉ አሉ። እነዚህ ግን በጣም የተለዩ ናቸው። ይሄ ልጅ የተለየ ነው። አሁን ምልሽ ሁሌ ከአንቺ ጋር በመሆኑ ደስተኛ መሆኑን የሚገልጽልሽ ነው። እንግዲህ ይሄ አንደኛው ልዩ የሆነ ሰው ምልክት ነው። ሁለተኛው ቅድሚያ ለአንቺ ይሰጣል። ሁልጊዜም ቢሆን በህይወት ውስጥ ቅድሚያ የሚሰጥሽ ነሽ። ከእግዚአብሔር ከአምላኩ ከሚፈራው ከፈጠረው ቀጥሎ ሁልጊዜ አንቺ ለአንቺ ቅድሚያ ይሰጣል። ለቤተሰቡ፣ ለእህቶቹ፣ ለእናቱ፣ ለአባቱ፣ ለጓደኞቹ ሳይሆን ቅድሚያ ለአንቺ የሚሰጥ ለምሳሌ በአንድ ጉዳይ ላይ እጅግ አስፈላጊ በሆነ ጉዳይ ብትፈልጊው ቅድሚያ ለአንቺ ሰጥቶ ይመጣል። አስፈላጊ በሆኑ ጉዳዮች ላይ ቅድሚያ ከአንቺ ጋር ይነጋገራል። ሁልጊዜም ቢሆን በአደባባይም በጉባኤም ለብቻችሁም ስትሆኑ ማመስገን የሚጀምረው ከእግዚአብሔር ቀጥሎ አንቺን ይሆናል። እንዲህ አይነት ለየት ያለ ወንድ አለ። ለየት ብሎ አንቺን ጎላ በማድረግ በማድመቅ ከአንቺ ጋር በመሆኑ ደስታውን ፍቅሩን ለመግለጽ አጋጣሚዎችን የሚጠቀም ወንድ አለ። እንግዲህ እግዚአብሔር ሰዎችን ሲወድ በክርስቶስ ነው ያው ፍቅሩን የገለጸልን። እንደምታውቁት አስቀድሞ በሰማያት ይኖር ነበር፣ በኋላ ወደ ምድር መጥቶ ለሰው ቅድሚያ ሰጠ። በመላእክትም በሰራዊቱም በብዙ ቅዱሳን የተከበበ አምላክ ሆኖ ሳለ 99 ትቶ አንዱን ሊፈልግ መጣ። ምን ማለት ነው? አንዱ ለአንዱ ቅድሚያ ሰጠ። ስለዚህ አንዱ ጉዳይ 33 ዓመት ከምድር ላይ ስጋ ለብሶ ከኛ ጋር እንዲመላለስ አደረገው። ለሰው የተሰጠው ቅድሚያ ማለት ነው። ሰው በእግዚአብሔር መወደዱን እንዳይበት ሆኗል፣ አግዞታል። ልክ እንደዚሁ አንቺን በቅድሚያ የሚያስቀምጥ ለአንቺ ቅድሚያ የሚሰጥ ለየት ያለ ወንድ ገጥሞሽ ይሆናል ወይም ሊገጥምሽ ይችላል። ይሄ እንግዲህ ሁለተኛው ነገር ነው። ሶስተኛው ነገር ያንቺን ምክር፣ ያንቺን ሀሳብ፣ ያንቺን ስሜት በውሳኔዎቹ ውስጥ ለማዳመጥ ይፈልጋል። ውሳኔ መወሰን ይችላል። ሙሉ ሰው ነው በራሱ ማንም አይከለክለው። ግን ሙሉ ሰው ነኝና ማንም አይከለክለኝ በራሴ መወሰን እችላለሁ ብሎ አይታበይም። እንደዛ ከአንቺ ጋራ ለመወሰን ከአንቺ ጋራ
በወሳኔው አንቺ አካል እንድትሆኚ በሚሰራው ስራ በሚከፍተው ንግድ በሚወጣበት ትምህርት ጉዳይ በሚጀምረው ሁሉ ስራ ያንቺ ሐሳብ እንዲኖርበት ይፈልጋል። አሳክቾ መጣው ታግዮ መጣው ጥዮ መጣው ብሎ በፊትሽ ጀግና ለመሆን አይሞክርም። ግን ይጠቅመኛል ብሎ ካሰበ ያንቺን ሐሳብ ለመውሰድና በስኬት ውስጥ ጨምሮ የዛ የስኬቱ አካል ለማድረግ ይፈልጋል። ስለዚህ ላንቺ ካለው ጥልቅ ስሜት የተነሳ እንደዚህ አይነት አንቺን አሳታፊ ያደረገ ምክር ይጠይቅሻል ማለት ነው። ይሄ ለየት ያለ ወንድ፣ ለየት ያለ ባህሪው፣ አስገራሚ ያው የተለየ ሰው መሆኑን የሚያሳይ ነው። እንግዲህ የሶስተኛው ነጥብ ነው። አራተኛው ነጥብ የሚናገረውና ኑሮ አንድ አይነት ነው። በፊትሽ የሚናገረው እውነት ነው፣ የሚናገረውን ይኖራል። እንደሚወድሽ ከነገረሽ በኋላ ሌላ ታሪክ የለውም። ከዛ በኋላ ከአንቺ ጋር መሆን እንደሚፈልግ ከነገረሽ በኋላ ድብቅ ታሪክ የለውም። በቃ እውነተኛ ነው። እውነተኛ በቃ እውነተኛ ነው። እውነተኛ ሰውነቱን ነው በአንቺ ፊት የሚያመጣው። ድካሙንም በፊትሽ አይደብቅም። እውነት ነው፣ ድካም ይሄ ነው ብሎ በድካሙ ፊት አያፍርም። ድካሙ ይሄ ነው። አንቺም ያን ድካም እንድታርሚለት እድል ይሰጥሻል። የምትሽ ከሆነ እንድታስተካከይ ታግሸዋለሽ። ከዛ ውጭ ግን በቃ እውነተኛ ነው። ለአንቺ ቅድሚያ ይሰጣል። ቅድም እንደተባለው ቅድሚያ የሚሰጥሽ ከሆነ ቅድሚያ ይሰጥሻል። በቃ እውነተኛ ነው። የሚወድሽ ከሆነ እውነተኛ ነው። በአጠቃላይ በህይወትሽ ውስጥ ከአንቺ ጋር መሆኑ ፌክ አይደለም፣ እውነተኛ ነው። ከአንቺ ጋር መውደዱ ማለት ነው። በየጊዜው ከአንቺ ጋር ያለሽበት ቦታ መምጣቱ እሱ እውነተኛ ነው እና የሚያደርገውና የሚሰራው ነገር ሁልጊዜ ፍቅሩን ለመግለጽ ብቻ የሚጠቀምበት ስለሆነ እውነተኛ ነው። ድርጊቱም ቃሉ እና ቃሉና ልቡ ትስማማለት ሰው ይሄ በጣም ምርጥ የሚባለው ሰው ነው። አሁን አጠገብሽ እንዲያነስ ሰው ከሆነ ያለው እሱ እድለኛ መሆንሽን የሚያሳይ መልካም ሰው እንዳለ ነው የሚያሳየው። እንግዲህ ይሄ አራተኛው መልካሙ ነገር ነው። አምስተኛው እና እጅግ መልካሙም ነገር ምንድን ነው? እሱ ላይ የምታይበት በማህበራዊ ሚዲያ ራሱን አይደብቅም። ምንም በሶሻል ሚዲያ ራሱን ደብቆ ሌላ ልብስ ለብሶ አይመጣም። ፌክ የሆነ ፍቅር፣ ፌክ የሆነ ሰው ብዙ አይነት ስሞች ተጠቅሞ በአንድ ሶሻል ሚዲያ አምስት ስድስት ሰው ሆኖ ይመጣል እንደምታውቀው። ይሄኛው ሰው ግን እንደዚህ አይነት ነገር የለውም። በቃ የሚጽፈውንም የሚለጥፈውንም የሚያደርገውን ነገር ሁሉ አይደብቅም። ምንም በቃ ድብቅ ነገር የለውም። በፊትሽ ሁሉም የተገለጠ ነው። እንግዲህ እንደዚህ አይነት እነዚህን አምስት ከእነዚህ አምስት ነገሮች ውስጥ የምታይበት አንዱን የምታይበት ሁለቱን ሶስቱ የምታይበት ሰው በትክክልም ያንቺ ወዳጅ መሆኑን ያንቺ አፍቃሪ መሆኑን ከአንቺ ጋር በመሆኑ የሚደሰት መሆኑን ውሸታም ያልሆነ ሰው እውነተኛ ፍቅር ያለው ሰው መሆኑን የምታይባቸው ምልክቶች ናቸው እነዚህ። እንግዲህ እንደዚህ ሲሆን ምንድን ነው ማድረግ ያለብሽ ነው። ብዙ ጊዜ ሰዎች በተፈጥሯችን የሚርቀንን እንጂ የሚወደንን የሚከተልንን መከተል ያስቸግረናል እና በሚወደን በሚከተለን እኛን ለማግኘት በሚተጋ ሰው ፊት ኃይለኞች ቁጦዎች ነው የምንሆነው እንጂ ያንን ሰው ተከትሎ ህይወትን ለመምራት ፈጠና ያለ ውሳኔ መወሰን ያስቸግረናል። እንደውም አንዳንዴ ትቶን የሄደን ሰው ያሰቃይቶን የሄደን ሰው በፍቅር ለመበቀል ሰውን ማሰቃየት እንደ አንድ መሳሪያ የሚጠቀሙ ሰዎች አሉ። እንጂ ግን እህቴ እነዚህ እንዳትሆኝ ተጠንቀቂ። እግዚአብሔር የሰጠሽን በጎ እድል መጠቀም ነው። እድል ሁሌ ከሰማይ ነው። ያውን በጎ እድል እድልን ደግሞ በሚገባ መጠቀም ያስፈልጋል። እግዚአብሔር የላካቸውን መልካምና በጎ ስጦታዎች ሳንቀበል ስናሳልፍ ደግሞ ጠላት የላከውን ሰው እንቀበላለን። ወይኔ ወይኔ ውሳኔ ወይኔ ምርጫ እያለን ለመኖር እንገደዳለን። ከዛ በኋላ እግዚአብሔር ሁሌ የሰውን ልጅ የነገ የሚያውቅ ነው። ፊቱን የሚያይ ነው። ምን እንደሚገጥመው ምን እንደሚያገኝ ምንስ እንደሚያጣ ቀድሞ ስለሚያውቅ በአምላካዊ እውቀቱ መልካሙን ሰው ወደኛ ያመጣና ያን መልካም ሰው ግን የመቀበል ኃላፊነት ውሳኔ ያንቺ ነው የሚሆነው ማለት ነው። በፍጹም ጥሩ በሆነና መልካም በሆነ ሰው ላይ ጭካኔና ግፍ እንዳሰሪ እህቴ ተጠንቀቂ።
በፍጹም ትናንትና ለመበቀል ያን ሰው እንደተጠቀመበት ተጠንቀቂ። እግዚአብሔር የሰማነውን በልባችን ያሳድርልን። በዚህ መልካም ቃል ይወትሽን እንደምታይ እንደምትመረምሪ ተስፋ አደርጋለሁ። ጸጋው ይደግፈን። ቀሲስ አሸናፊ ነኝ። የእግዚአብሔር ቸርነት የእናቴ መቤታችን በረከት ይደርብን። ሰላም።